ግጭት ለማስወገድ የነበሩ ልዩነቶች በሰላማዊ መንገድ እንዲፈቱ በመከከር እንዲፈቱ በርካታ ጥረቶች ሲደረጉ ቆይቷል። የጥረቶቹ በፓርቲ ደረጃ በውስጥ ፓርቲ ፖለቲክስ መለያየቱ ከመፈጠሩ በፊት የተካሄዱ ናቸው። እንደ ፓርቲ መለያየቱ ከመጣ በኋላ ደግሞ እንደ መንግስት የተለያዩ አካላት ከአገሪቱ መሪ ጀምሮ ልዩ ልዩ ነገር ለማለዘብ ሂደቱን በሰለጠነ መንገድ ለመፍታት ጥረት ሲደረግ ቆይቷል። የሃይማኖት አባቶች፣ ታዋቂ ግለሰቦች አንዳንዶቹም በተናጠል ከፓርቲው ነባር አባላትም አማራጮችም የቀድሞ ጓደኞቻቸውንም ለማሳመንና ይህ ሂደት አገሪቱን በአጠቃላይ ይዞ የሚወርድ እንደሆነ በግጭቱ ማናችንም ማትረፍ እንደማንችል ከግጭቱ ሊያተርፉ የሚችሉት በአጠቃላይ በኢትዮጵያ ሸብረክ ማለት ቋሚ ፍላጎት ያላቸውና ከዚህም ያተርፉት ከኢትዮጵያዎች ያለው አካላት እንደሚሆኑ ኢትዮጵያን በአጠቃላይ ግን ከግጭቱ በጋራ ታይዘን ዝቅ ምንል ካሉ ነው በስተቀር አንዳችን ማሸንፈን አትርፈን ሌሎቻችን ከስረን መለያየበት እንደማይሆን የሁሉም ሰዎች ግምት ነው የነበረው። የብዙዎቹ በዚህ ጉዳይ ላይ ጥረት ሲያደርጉ የነበሩ እና ይሄ አልተሳካም። ይሄ በአንድ በኩል በስስት በሌላ በኩል በራስ እውነት የመታጠር ችግር በራስ መሻት በሌላ በኩልም በስሜት ከመክናት ይልቅ በስሜት ላይ ለተመሰረቱ ሁኔታዎች እና ስስት በመገዛት ችግሮቹ በውይይት ልዩነቶች እንዳለ ነው ልዩነቶችን መፍታት ሳይሆን ልዩነቶችን ማኔጅ ማድረግ የሚቻልባቸው ብዙ የሰለጠኑ አግባቦች ሳይሳኩ ቀርተው ወደ ግጭት ገብተናል። በግጭቱ ሂደት በፊትም እንደተፈራውም በአንድ በኩል በርካታ የሰው ማጣት አጋጥሟል። የሰው ህይወት አልፏል። ወታደር ይሁን ተራ ዜጋ ይሁን ኢትዮጵያ ህይወት ነው የጠፋው። በዚህኛው ጫፍ ይሁን በወዳኛው በኩል የጠፋ ህይወት ከኢትዮጵያ የተቀነሰ ከኢትዮጵያውያን የተቀነሰ ነው። በሂደት ውስጥ በርካታ ሀብት ወድሟል። የወደመው ሀብት ለሁላችንም የሥራ ዕድል ለሁላችንም ኑሮ ማመቻቸት የኢትዮጵያ ጀምራው የነበረውን ለውጥ ለማሳደግ ከፍ ለማድረግ እድገቷን ለመጨመር ይውል የነበረ የሀብት ነው። ይህ ሀብት በግጭት ምክንያት ወድሟል። በጠረጴዛ ዙሪያ በመነጋገር ችግሮችን ተግባብቶ በመፍታት የየራስን እውነት ለየራስ ይዞ ግን በጋራ ጉዳዮች ላይ መነጋገር ይቻልበት ለነበረ ጉዳይ ላይ አላግባብ ባክኗል። የአገሪቱ ሀብት ቀጣይ እድገቷ ላይም ተጽዕኖ አሳርፎ ሄዷል። በዚህ ሂደት አገራዊ አቅማችንን በተመለከተም ከፍተኛ ጉዳት አድርሷል። አገራዊ አቅማችን ራሳችንን የመከላከል ራሳችንን የመጠበቅ ወደፊት የሚሄድ አቅማችን እርስ በርሳችን በመጋጨታችን ምክንያት ጉዳት ደርሷል። በዚሁ ምክንያት ከግጭቱ በፊት ሲወራ እንደነበረው ኢትዮጵያ ለውጭ ጥቃት የተጋለጠችበት ሁኔታ ተፈጥሯል። ሁላችሁም እንደምታስታውሱት ወደ ግጭት በገባን ማግስት ነው በመራብ በኩል ያለው ድንበራችን የተወረረው። አሁንም ተይዞ ያለው በዚሁ ምክንያት ነው። ይሄ አቅማችን ይበልጥ እየተዳከመ ከሄደ አሁንም የራሳችን አቅም ሰብስበን አጠቃላይ ሀገራዊ አቅማችንን ለማሳደግ ካላዋል ነው በስተቀር ከዚህም በላይ አገራችን የምትደፈርበት የምትጎዳበት ሸብረክ የምትልበት እድል እየተፈጠረ ነው የሚሄደው። ይሄንን ታሳቢ በማድረግ ነው ሁሉም አይነት ችግሮችን በሰላማዊ መንገድ የመፍታት አማራጮች እየታዩ ጥረት ሲደረግ የነበረው። እንደተፈራውም ሁሉም አይነት ጉዳቶች አሁን ደርሰዋል ማለት ነው። ከዚህ ጋር ተያይዞ ግጭቱ ከተፈጠረ በኋላ ግልጽ የነበሩ ግቦች አሉ። አሁንም በወቅቱ የተገለጹ ግቦችን ለማስታወስ ያህል ነው። አንደኛው ወደ ግጭት ከተገባ በኋላ በወዳኛው በኩል በጁንታው በኩል የነበሩ መሳሪያዎች አገሪቱንም ለማጥቃት ለማጥፋት ግጭቱን ወደ ጎረቤት አገሮች በማዛመትም ቀጠናዊ ግጭት ለማድረግ በዚህም ምክንያት ኢትዮጵያ ብቻ ሳትሆን ዙሪያው አይጨምርም ወደ ጥፋት የሚገባበትን እድል ማምጣት የሚያስችሉ መሳሪያዎች የነበሩበት ነው የሚሆነው። ይህንን መሳሪያ መውሰድ እና መንጠቅ ከወዳኛዎች ማስወጣት ነበር አንዱ ዓላማ የነበረው። ሁለተኛው በዚህ ሂደት ላይ ዋናውን ምክንያትም በህዋት በኩልም በሰላም ለመፍታት የሚሞክሩ በሰላም ቢፈታ የሚመርጡ በዚህም ሊጠቀሙ የሚችሉ እንደሚጠቀሙ የሚያውቁ ሰዎች አልነበሩ ማለት አይደለም። ግን የተወሰነ ሰርክል ሁሉንም ሃይጃክ አድርገው ሁሉም ተጓጥሮ የመያዝ ሁሉ ነገር በጸብና በግርግር ለመፍታት የመሞከር ፍላጎት ያላቸውና ይሄም በሰሜኑ መከላከያ ኃይላችን
እዚ ላይ ጥቃቱን ድርስ ያስተባበሩም ያቀናበሩም የመሩም እነሱም ብቻ የማያዛላማ ነበር የነበረው ተቆጥራቸው ውስን የሆኑ በተጽኗቸው ከፍተኛ አቅም የነበራቸው እነሱም በመያዝ እነሱን ለህግ ማቅረብ ጥፋተኞቹን የማያዝ ጉዳይ ነበር ሁለተኛ ዓላማ የነበረው ከዚህ በመቀጠልም ይሄን ለማድረግ የተቀመጠለት ጊዜ አጭር ይሆናል የሚል ነበር ባጭር ጊዜ ተጠናቀቀል ይሄንንም በመስራት ወደ ዋናው ትኩረታችን ሀገራችንን ቀልባችን የመመለስ ጉዳይ ይኖራል በሚል ግምት ነው ተወሰደው እንደምታቆት ዋናው ግጭት የነበረው ሁለቱን ዓላማዎችን ለማሳካት ተይዞ የነበረው ኮንቬንሽናል በሆነ መልክ የሚደረገ የነበረው ግጭት በሶስት ሳምንት አልቋል በሶስት ሳምንት ካለቀ በኋላ አሁን ግን ግጭቱ ስምንተኛ ወሩን ይዟል ስምንተኛ ወሩን ያዘው አሁን መለዮ ለብሶ መሳሪያ ይዞ ፍለፊት ገጥሞ የሚዋጋ ኃይል ሳይሆን በአርሶአደሩ መሃል በቤተክርስቲያን መሃል በአማኞች መሃል መደበኛ ልብስ ለብሶ ወደሚኖር አይነት ግጭት ነው መልኩን የቀየረው በዚህ ምክንያት 100 ሺህ ሰራዊትም ቢኖረን 200 ሺህ ሰራዊትም ቢኖረን እያንዳንዱን የነፍስ ወከፍ ቤት በመያዝና በመቆጣጠር እያንዳንዱ መንደር ውስጥ በቀይ ኃይል በማስቀመጥ ካልሆነ በስተቀር ይሄን ነገር ባጭር ጊዜ ውስጥ ማስወገድ የሚቻልበት እድል አነስተኛ ይሆናል ስለዚህ ግጭቱ ከተ አይነት ኖሯል ማለት ነው በቀጠለ ቁጥር ታይዘን የምዝቅ ማለታችን ታይዘን የመድከማችን ጉዳይ በሂደቱም ደግሞ የሰው ኃይል የመጥፋቱ ጉዳይ ይሄን አጋጣሚ ታሳቢ በማድረግም ኢትዮጵያን የተለያዩ ጅማቶቿን በመቁረጥ ሸብረክ እንድትል ለማድረግ ለሚፈልጉ ኃይሎችም ራሳችን አጋልጠን የመስጠቱ ድል እየሰፋ እየጨመረ የመጣበት ሁኔታ ነው ያለው እየታየም ያለው ይሄ ነው ከዚህ ጋር ተያይዞ ግጭቱን ባጭር ጊዜ ለማስቀረት በርካታ የፖለቲካ ውይይቶች ሲደረጉ ቆይቷል በመንግስት ውስጥም በፓርቲ ውስጥም ብዙ ውይይቶች ሲካሄዱ ቆይተው አመቺ ጊዜ አመቺ ሁኔታዎችን የመፈለግ ጉዳይ ይዞት ነው የቀጠለው እንጂ ጥያቄው የቆየ ተደጋግሞም ለውይይት ክፍት የነበረ አጠር ባለ ጊዜ ውስጥ ቋጭቶ ዋና ዋናዎቹ ጉዳዮች ከተያዙ ድረስ የተወሰኑትም እስከተወገዱ ድረስ የተቀሩትን ወደ ሰላማዊ ህይወት በመመለስ አስተዳደሩን በማጠናከር በውይይት በድርድር መልክ ማሳዝ ይቻላል የሚል እምነት ነበር የነበረው ለዚህ ፍላጎት በውዳኛው በኩል ስላልነበረም ይበልጥ ግጭቱን አጠናክሮ የመቀጠል ፍላጎት ስለነበረም የመጨረሻ ፓርላማ እስከሚወስነው የሽብርተኝነት ፍረጃ እስከሚሄድ ድረስ የሚቀጥልበት ሁኔታ ነው የተፈጠረው አሁን ባለው ሁኔታ ላይ በግጭቱ ሰበብ ያለውን አጠቃላይ ሂደት ካየነው የወደመው ሀብት በጣም ብዙ ነው መግለጫ ላይ እንደሰማችሁት ባለፉት 8 ወራት ከ100 ቢሊዮን ብር በላይ የኢትዮጵያ ህዝብ የኢትዮጵያ ገንዘብ ለዚህ ጉዳይ ውሏል ይሄ የመከላከያ ወጪ ሳይጨምር ነው ሁላችሁም ልብ እንደምትሉት የትግራይ አመታዊ በጀት 8 ቢሊዮን የሚጠጋ ነው በ8 ወር ውስጥ ግን 100 ቢሊዮን ያወጣ ነው ስለዚህ የ10 ምናምን አመት የትግራይን በጀት በ8 ወር ውስጥ ትግራይ ላይ ፈሰናል ማለት ነው ይሄም ሆኖ ግን የህዝቡ ህይወት አልተቀየረም ሰላምን በሚፈልገው መንገድ አላመጣም በዚህ መንገድ ኢትዮጵያ ይሄን ወጪ ያወጣች የምትከተል ከሆነ የበርካታ ሰዎች እድል በርካታ ድልድዮች በርካታ ሆስፒታሎች በርካታ ትምህርት ቤቶችና መንገዶች የሚሰራበት ሀብት እየወደመ ግን ደሞ በሂደቱም ተጨማሪ ሰውም ያለቀ የሚሄድበት ነገር እየተፈጠረ ነው የመጣው እዚህ ላይ የመከላከያውን ወንጭ ብንጨምርበት አገሪቱ መሸከም ከምትችለው በላይ ሆኗል ከዚህ ጋር ተያይዞ ግጭቱ ወደ የመንደሩ የገባ በመሆኑ ምክንያት በሂደቱ የሚሞቱ ተጻናቱም አዛውንቶችም ቄስና ሼኮችም ወደ መሆን ይሄዳል ማለት ነው የሚጓጋው ኃይል ራሱን ለይቶ መለየው ለብሶ ሜዳ ላይ ወጥቶ ፍለፊት የሚገጥም ሳይሆን መብራት ለመቀጠልም ሲከድ ውሃ ለማድረስም ሲከድ እህል ለማቅረብ ማዳበሪያ ለማቅረብም ሲከድ ከኋላ ሆኖ ተሽለክልኮ የሚውጋ ኃይል ነው የሚሆነው ይሄን መለየትም መምታትም አስቸጋሪ ይሆናል በሂደቱ ግን የሚጎዳው ሲቪላን እየጨመረ የመጣበት ሁኔታ ተፈጥሯል ቀጣይ ህይወትም እየጠፋ ይሄዳል ማለት ነው ሶስተኛው ብላችሁም እንደምታውቁት በተደጋጋሚ እንደተገለጸው ከ70 በመቶ በላይ የሚሆነው እርዳታ የኢትዮጵያ መንግስት ነው የሸፈነ ያለው የመጀመሪያ ሁለት ዙሮች 100 በመቶ የኢትዮጵያ መንግስት ሀብት ነው እየፈሰሰ የነበረው ከሌሎች ክልሎችም በጀቶች እየተቀነሰ ከሌሎች ልማቶች ፕሮጀክቶችም እየተቀነሰ የሚሄድ የነበረ ነው በዚህ ሂደት ዓለም አቀፍ ደጋፊዎች በከፊል የተወሰነ ለማገዝ የሞከሩት አለ በሂደትም ትንሽ ለመጨመር የሞከሩት አለ እየጨመረ ቢውልም ግን የኢትዮጵያ መንግስት ከሚያፈሰው ሀብት የሚመጣጠን ያክል እርዳታ እየተገኘ አይደለም ስለዚህ በአንድ በኩል ለጦርነት መሳሪያ እየገዛን ጥይት እየገዛን እያወደምን በሌላ በኩል በዚያው ጋር ራሳችንን እየጨረስን ራሳችንን እያወደምን የሰው ኃይላችንን እያጣን እዛ ላይም ለልማት የሚውል የነበረ ቀልብና ጉልበት እና አቅም
በጦርነት እየዋለ የሚከተልበት ሁኔታ እየተፈጠረ ነው የሄደው። ይሄ ደግሞ አጠቃላይ አገራዊ አቅማችንን የማዳከም ሁኔታ እየሰፋ እንደሄድ በርን የከፈተው ማለት ነው። ይሄም እንዳለ ሆኖ ግን በሂደት ውስጥ መንግስት በጣም በርካታ የሆኑ ግፊቶች፣ ወቀሳዎች፣ ክሶች፣ ጫናዎች፣ ማዋከቦች ሁላችሁም ተጣቁት ነው ያለው። የመርም በግጭት ውስጥ ማገዝ ፈልጋለሁ ብለው የሚያስቡ የማገዝ ፍላጎትም አቅምም መንገዱም የሌላቸው ግን በሂደት ውስጥ መላእክ መስሎ ለመታየት የተፈጠረው ገበያ በጣም ትልቅ ነው። ከኢትዮጵያ በጣም በብዙ ሺህ ርቀት ላይ ቁጭ ብሎ ኢትዮጵያን ልክ እንደ መዳፉ ምልክቶች ማወቅ የሚችል የሚመስለው ኤክስፐርት የፈራበት ነው። ኢትዮጵያ ጋር አንድ ቀን መጥቶ ካወቀ ኢትዮጵያን አጋላብጦ እንደሚያቀ የሚጽፍ በዚህ ምክንያትም በየመንደሩ በየመንገዱ በየመድረኩ ስለ ኢትዮጵያ እንዲያወራ የሚጠየቅ በዚህም ገንዘብ የሚያገኝ ህይወቱን የሚገፋ በዚህ መንገድ ግጭቱ እንዲቀጥል እንጂ ግጭቱ እንዲበርድ የመፈለግ ፍላጎት ያላቸው አነስተኛ የሆኑ ግን በዚህ ሂደት ግጭቱን እያቀጣጠሉ የመታረቅ ወደ ሰላም መምጣት እድላችንን ሳይሆን የመጋጨት ይበልጥ የመለያየት በዚህ ምክንያት የነሱ ትንተና የሚከተልበት ንድል የሚያፈሰፉ ሰዎች የበዙበት መድረክ ነው የተፈጠረው። በግጭቱ ሰበብ ሀገሪቱን ለማዳከም የሚፈልጉ አካላት ደግሞ ግጭቱን እንደ ባንዲራ ይዘው ከግጭቱ ጀርባ ግን ቋሚ ፍላጎታቸውን ለማሳካት በኢትዮጵያ ላይ በጣም ተደጋጋሚ የማግለል ጫና የማድረግ ሙከራዎች ሲካሄዱ ቆይተዋል። ባንድ በኩል በስምንት ወር ብቻ ይሄን አክል ገንዘብ አውጥተንም በሌላ በኩል ደግሞ ለልማት የምናውለው የነበረው ገንዘብ ወደ ግጭት ዞሮም እያለ የሚሰጡን እርዳታ ማቋረጥ የጀመሩ ድጋፋቸውን ማቆም የጀመሩ ብድር እንዳናገኝ የራሳቸውን የወሰኑ ብቻ ሳይሆን በእነሱ ተጽዕኖ ስር ያሉ ተቋማት ጭምር ብድር እንዳይሰጡን ድጋፍ እንዳያደርጉ መወሰን የጀመሩ መከልከል የጀመሩ ከኋላ ማስተባበር የጀመሩ በእነሱ ሀገር ያለውን ብቻ ሳይሆን የኛ ወዳጅ በሚሏቸው ሀገሮች ውስጥ ይመጣ የነበረ ድጋፍና ኢንቨስትመንትም እንዳይመጣ ለማድረግ ሰፊ ሙከራ የሚያገሩ አካላት የበዙበት ነው። ስለዚህ ይሄ ግጭቱ ብቻ ሳይሆን ግጭቱን አስከትሎ በአጠቃላይ ኢትዮጵያን ለማዳከም የሚደረገው ጥረት እየጨመረ እየሰፋ የሄደበት ሁኔታ ትልቅ መሆኑን አመላካች ሆኗል። ለዚህም ራሳችንን ይበልጥ ሰብሰብ አድርገን ዋናው አላማ እስከተሳካ ድረስ ዋናው አገሪቱን ለማጥፋት ሊውል ይችል የነበረ መሳሪያ እስከተነጠቀ ግማሹም እስከጃቸው ማውጣት እስከተቻለ ዋና ዋናዎቹን አካላትን ከነበሩበት ስልጣን ከነበሩበት ተጽዕኖ ከነበሩበት ኢኮኖሚ አቅም ከነበሩበት የፖለቲካ ተደራሽነት ተጽዕኖ ፈጣሪነት ማስወገድ እስከተቻለ ድረስ የተቀረውን ጉዳይ ራሳችንን ሰብሰብ አድርገን ፊታችን ወደ ልማት በማዞር መመለስ ይቻላል የሚል እምነት ተይዞ ሂደቱ ውይይቱ እንደቀጠለ ነበር የነበረው። ከዚህ ጋር ተያይዞ አሁን ግድባችንን ማሟላት የምንችልበት አቅም አብሮ እየጨመረ በመምጣቱ ግድቡን እንዳንጀምር ከጀመርንም እንዳንቀጥል ከዛም እንዳንሞላ የሚደረገው ጫናም እየጨመረ የመጣበት ሁኔታ ተፈጥሮ በዚህ ምክንያት ድንበራችን ተወሮ ነበር ብቻ ሳይሆን አሁን ሁለተኛው ሙሊት አይቀሬ መሆኑ ሲረጋገጥ ሁላችሁም ተጣቁት የጋራ ልምምድ የጦርነት ድግስ እየተደገሰልን ያለበት ሁኔታም በጣም ግልጽ ነው የሚሆነው። መጀመሪያም እኛ ስንጫረስ በመራ በኩል ያለው ጎናችን ክፍት ይሆናል ቀዳዳ ይሆናል ለአደጋ ይገለጣል ነበር የነበረው። ይሄን ማስወገድ ስላልተቻለ ተገደን የገባንበት ይበልጥ ደግሞ በቆየን ቁጥር አረንቋ የሆነ ነው የሚሄደው። አረንቋ መውጣት ባቃተን ቁጥር ለሌሎች አካላት ይበልጥ እንዲያጠቁን እድል እየከፈትን ነው የምንመጣ ያለ ነው። ስለዚህም አሁን የሁለተኛው ሙሌት አይቀሬ ከመሆኑ ጋር ተያይዞ ራሳችንን ሰብሰብ አድርገን በምዕራብ በኩል ያለው ጎናችንን የማጠናከር ጉዳይ አንገብጋቢ የሆነበት ሁኔታ ላይ ተደርሷል ማለት ነው። ከዚህ ጋር ተያይዞ የዓለም አቀፍ ጫናው በርትቷል ብቻ ሳይሆን ማግለሉና ማዋከቡም ከልክ በላይ የሆነበት ሁኔታ ስለነበረ የራሳችንን መፍትሄ በራሳችን ኢኒሼቲቭ የመውሰዱ ጉዳይ አንገብጋቢ ሆኖ የመጣበት ግልጽ ሆኖ የወጣበት ሁኔታ ነው ያለው። ዋናው ግን ከዚህ ጋር ተያይዞም ይሄን እንዳለም ሆኖ ይሄን እንቋቋም እንኳን ብንል አሁን እንደምታውቁት 100 ቢሊዮን ብር አውጥተን በስምንት ወር ውስጥ የትግራይ ገበሬዎች ህይወት አልተቀየረም። ይሄኛው የመጣው ክረምት እያለፈ ከሄደ አንዳንዶቹም የውጭ አጋሮችም እንደሚያሳስቡትም በርግጥም እንደሆነው ይሄኛው የዘናብ ወቅት ካለፈ ይሄኛው አዝመራ ወቅት ካለፈ የሚቀጥለውን አመት ሙሉ በዚሁ መንገድ ሰው እንቀልብ ብንልም ከዚህ በላይ ገንዘብ ብናወጣም ሰው ተረጋግቶ ህይወቱን መምራት የሚችልበት እድል አነስተኛ ይሆናል። በዚህ ምክንያት አሁን ይሄኛው ጊዜ የማይሰጥ ሌሎቹ ፖለቲካዊ ምክንያቶች ጊዜ እንጠብቅላቸው ብንልም በፊትም አንደኛው ምክንያት የነበረው ምርጫው ይለቅ በምርጫው ሌጂቲሜሲ ያለው መንግስት ይመስረት ይሄ መንግስት
ከሚወስዳቸው በጣም ጠንካራ ውሳኔዎች ቦልድ ዲሲዥኖች የሚባሉት ውስጥ አንደኛው ይሄን ጉዳይ የተመለከተ አቋም ሊሆን ይችላል የሚል ነበር የነበረው ምርጫው አልቋል ግን ምርጫው አልቆም ይያለ ውጤቱ በሚፈልገው ፍጥነትም ባይመጣም አዝመራው ግን ይያለፈ ይሄዳል አዝመራው ካለፈ በኋላ መንግስት ቢቋቋምም አዝመራው ወደ ኋላ መልሶ መካካስ ስለማይቻል ፈጠን ያለ ውሳኔ መወሰን ያስፈልግ ነበር ስለዚህ ከጀርባ ያሉት ምክንያቶች በቂና አሳማኝ ቢሆኑ እነሱን በከፍል በሳምንታት ወደፊትና ወደ ኋላ ማዘግየት ይቻላል የርሻው ግዜ ግን አሁን መንግስት ምርት ዘር አቀርቧል ማዳበሪያ አቀርቧል ትራክተር ገዝቷል ወደሚፈልገው መንደር ግን ይሄድ አይደለም በዚህ ምክንያት ቀደም እንዳልኩት 100 ቢሊዮን ብር አወጡ እርዳታ ያቀረበ ቢሆንም ወደ ያንዳንዱ መንደር መዝለቅ አልቻለም አሁንም በተወሰነ መንገድ የዋታይሎች በነበሩባቸው ሸለቆችና ተራራማ ስፍራዎች ላይ የሚኖረው በስፋት ኦፕሬት የሚያደርጉበት አካባቢ ያለው አርሶ አደር አሁንም እህል ላይ ደርሰው የሚችልበት እድል ሰፊ ነበር የነበረው በዚህ ምክንያት ሰው ሊራብ ይችላል ሁለተኛው ሆን ብሎ ሰው እርዳታ እንዳያገኝ በልቶ እንዳያደር በማድረግ እንዲራብ እንዲጎሳቆል ከዛ በኋላ የተጎሳቀለውን ሰው ደግሞ በማሳየት ረሃብን እንደ ጦር መሳሪያ ነው የሚጠቀመው መንግስት ብሎ ለመክሰስ በዚህም ታድሞ የሚሰራበት ነው ያለው ባንደ በኩል ራሳችን እህል ያቀርብን ራሳችን የኮሙኒኬሽን መሳሪያ ያቀርብን ራሳችን የሚታደለውን እህል ሰጥተንም ይያለ መንግስት አክሰስ ከለከለ የሚል አንሂንደርድ አክሰስ መፈጠራለበት የሚለው ክስ እስከዛሬ ብቻ ሳይሆን ትላንትና ምሽትም ጭምር እንደቀጠለ ነው እኛ ባለንበት ብቻ ሳይሆን ወጥተንም ጭምር እየቀጠለ ነው ስለዚህ አንዳንዴ መውጣታችን ጭምር ይፈልግ ነበር ወይ አሎቱም እየረበሹ ነው ያስቸገሩ ነው እየከለከሉ ነው በሚል ለመኖር ካለው ነው በስተቀር የውነት ወጥተን ችግሩ ተፈቶ ገበሬው አክሰስ አግኝቶ ምርቱን አግኝቶ እንዲያርስ ይፈልግ ነበር ወይ የሚል ጥያቄ እስክናነሳ ድረስ አሁንም አንሂንደርድ አክሰስ መፈጠር አለበት የሚል ይወስዳሉ መውጣታችንን አፕሪሼት ከማድረግ ሳይሆን መውጣታችንን እንዳልሰሙ በመውሰድ አክሰስ ከልክላቸዋል የሚለው ነው ያለው ስለዚህ መስሎት ለሚጨነቅም ይሄን አጋጣሚ እንደ ሰበብ ለሚጠቀምም አካል ምክንያት ላለመሆን መጀመሪያ ታክሱ አቁም መደረግ አለበት እሱን አቁመናል ከጥሎም ብንኖርም እዛ ቦታ ላይ ካለን ታክሱ ብናቆምም ሰው እየተገደለ በመንግስት ማሳበብ እንቅፋት እየተፈጠረ መንግስት ከለከለ ማለት ስለማይቀር እስከነጨራሹ ወታደራችን ማውጣታችንና በአካባቢው ላይ ለሁሉም ግልጽ በሆነ መንገድ እኛ ሰበብ መሆን እንደማንችል ማሳየት አስፈላጊ ስለነበረ አርሶ አደሩም ከምንም አይነት ግጭት ነፃ ሆኖ ይሄን አዝመራ በሚገባ ተጠቅሞበት እንዲሄድ ለማድረግ የሚያስችል ውሳኔ ያስፈልጋል ተብሎ የተወሰነ ፖለቲካል ውሳኔ ነው ወታደራዊ ውሳኔ አይደለም የፖለቲካ ውሳኔ ይቀየር ቢባል ሰራዊቱ አሁንም መቀሌ መግባት ይችላል ሁላችሁም እንደምታውቁት ሚሳኤል በነበረበት ጊዜ ሮኬት በነበረበት ታንክ በነበረበት ሁሉም አይነት መሳሪያ በነበረበት አስቀድሞ ቦታ በተያዘበት ጊዜ እንኳን በሶስት ሳምንት ተገብቷል አሁን ያ ሁሉ መሳሪያ ወድሞ ያ ሁሉ ሰው ጠፍቶ ያ ሁሉ አማር ተበትኖ የተቀራ አርጎ ክላሽ ይዞ የሚመጣን ኃይል ጀታችንም እንዳለ ታንካችንም እንዳለ ይመታ ከተባለ የምቱ መግባት ይችላል በፊትም እያንዳንዱ ከተማ መምታት ሳያስፈልግ ነው በሶስት ሳምንት ያለቀው አሁን እንደምትሰቡት እንደዚህ ኃይሎች አማራ ድረስ እንዘልቃለን ኤርትራ ድረስ እንሄዳለን የሚል አሁን መፈክር ያሰሙ ነው ያለው እኛ ወጣንም ማለት ነው ከዛ ሁሉ መሳሪያ በሶስት ሳምንት ካስወጣን እንግባ ከተባለ አሁን በሶስት ሳምንት መግባት ይችላል ምናልባትም ሶስት ሳምንት ያስፈልግም ይሆናል ውሳኔው ፖለቲካዊ ውሳኔ ነው ሰበብ ላለመሆን ሁለተኛ በሌላ በኩል እየመጣብን ያለውን አገራዊ አደጋ በመራው በኩል የሚደገስልንን ድግስ መቋቋም ካለብን የሰው ኃይላችንንም ሰራዊታችንንም አሰባስበን ዋናውን አደጋ መመከት አንዱ ስራችን አገራዊ ጥሪ የሚሆንበት ሁኔታ መምጣቱ ስለማይቀር በሌላ በኩል ደግሞ እዚህም ሰበብ ምንሆንበት እየረዳንም እያበላን መንግስት እየደገፈም ተከሳሽና ተወቃሽ መሆኑን በማስወገድ ምክንያት መሆኑን አስቀርቶ ግን እርዳታው መድረስ እንዲችል ረዳ ነበርና እድል አጣው የሚሉ ፎቶ ሄደው ለመነሳት እድል ያላጡ ሁላችሁም እንደምታውቁት መንግስት መድረስ ያልቻለበት ቦታ ላይ ደርሰው ፎቶግራፍ ተነስተው ኢንተርቪው ለማድረግ ያልተቸገሩ እርዳታ ለመስጠት ግን ቦታ አጣን መግቢያ አጣን ለሚሉ አካላትም በግልጽ ሰበብ ላለመሆን ለቀን መውጣታችን አንዱ ፖለቲካዊ ምክንያት ነው መነሻው ግን ሰባዊ ነው ሰባዊ ነት የተላበሰ ፖለቲካል ምክንያት ነው ይሄንን መነሻ በማድረግ ለመውጣት ተወስኗል በዚህ ምክንያት የአዝመራ ጉዞው እስከሚያልቅ ድረስ ምንም አይነት ኮሽታ አይሰማም ማለት ነው ይሄን ታሳቢ አድርጎ መንግስት ይመሰረት ከመርጫው ጋር ተያይዞ አሸናፊ መንግስት ይመሰረት ቀጣይ የሚወስዳቸው እርምጃዎችና የሚያስባቸው ጉዳዮች ካሉ መሄድ ይቻላል እነዚህ መውሰድ ነው አሁን ባለው ሁኔታ
ያልተገደበ ተደራሽነት ያስፈልገኛል እርዳታ መስጠት ፈልጋለሁ ለሚሉ አካላት ይሄ ወጥተናል ደርሰው ይርዱ አንዱ መልእክት እሱ ነው ሁለተኛው ታክስ አቁሙ ሲሉ ሲጮህ የነበሩ አሉ ትላንትም የጮህው አሉ ታክስ አቁመን ከወጣን ከሶስተኛው ቀን በኋላ ማለት ነው ስለዚህ አንተኩስም ወጥተናል ወታደራችን የለም ሶ ካሁን በኋላ ታክስ ካለ ታሁን በኋላ ግድያ ካለ አሁንም እየሰማን ነው ሰዎች ያለቁ የተገደሉ አልተባበራችሁም ነበር ከመንግስት አብራችሁ ነበር አዳምጣችሁ ነበር የሚባሉ ሰዎች አሁንም እየተረሸኑ እንደሆነ እየሰማን ያለ ነው በዚህ መንገድ ቀጣይ የሚሞት ሰው ካለ የሚወቀሰው የሚያዘው አሁንም ሽብርተኛ ሆኖ የተፈረጀው አካል ነው የሚሆነው ዓለም አሁንም ከኢትዮጵያ መንግስት ጋር ማላዘን ሳይሆን ኢትዮጵያ መንግስት አርግ የተባለውን ማረግ የፈለገውን አድርጓል ወታደሩን ሰብስቧል እጁን ሰብስቧል የሚቀጥለው አካልን ተጠያቂ ማረግን መልመድ አለበት የሚል ነው አንዱ መልእክት ሌላኛው ኤርትራ መውጣት አለባቸው የሚባል ነበር የነበረው መንግስት በተደጋጋሚ እንደማያስፈልገው ድጋፍ መውጣት እንዳለባቸው ገልጿል አሁንም በይፋ ወጥቷል በውጣታቸውን የገበው ኃይልም አስመስክሮ እከተላቸዋለሁ ነው የሚለው አሉ ይውጡልኝ ሳይሆን ወጥተዋል ግን እከተላቸዋለሁ እስከ ኤርትራ ድረስ ነው የሚለው ስለዚህም አሁንም ኤርትራ መንግስትም ወታደሮች ከወጡበት ከቤታቸው ተመልሰው እንዲመጡ እየተጋበዙ ነው ያለው ኤርትራ ድረስ ተከትሬ ወጋቸዋለሁ የሚል ከሆነ ኃይል ጉልበት አለው የለውም ሌላ ጉዳይ ነው አቅም ያለው የለውም ሌላ ጉዳይ ነው ግን ፍላጎቱ ስላለው ስለዚህ ለሽብር ድንበር ስለሌለው በፊትም የነበረው ይሄንኑ አካባቢውን የማተራመስ ፍላጎት ለማስቀረት ስለነበረ ፖለቲካል ውሳኔ ተወሰነው ዓለም አቀፉ ማህበረሰብ አሁንም ሰላም እንዲፈጠር ከተፈለገ በደረሰበት የሚገድል ኃይልን በደረሰበት ጦርነቱን አስቀጥላለሁ የሚል ኃይልን ሃይ ማለትን መልመድ አለበት መንግስት የበክሩን ድርሻ ተወጥቷል የሚለውን ለመውሰድ ነው ስለዚህ ከዚህ ጋር ታይዞ አሁን ባለው ሁኔታ ላይ መንግስት የወሰደው ውሳኔ ፖለቲካል ውሳኔ ሆኖ በዚህ ረገድ ተጨማሪ ያካቢው ሰው አርሶ እንዲበላ እርዳታም እንደርሰው አስፈላጊውን ድጋፍ ማድረጉ ይቀጥላል አክሰስ ግን ተከለከለን ያሉ ሰዎች ሰራዊታችን ከወጣበት ቀን ጀምሮ የትኛውም ጥገደው ለመስራት እድሉ አላቸው በፊትም ነበራቸው ግን ቢያንስ ሰበብ ነበርን አሁን ሰበብ መሆንም ስለያቆምን ይሄን ታሳቢ አድርጎ እርዳታቸውን መቀጠል አለባቸው ዓለም አቀፉ ማህበረሰብ ማሁን ወደ ዋናው ትኩረቱ እርዳታ ማረግና ቀጥሎ እኛ በሌለንበት እርዳታውን ለማስተጓጎል በፊትም እየዘረፈ የሚወስደው አሁንም ለራሱ ተጨማሪ ገበሬውን በማስራብ ለመቀጠል የሚፈልገውን ኃይል ስራት ማሳዝ ላይ አብሮን መስራት መቻል አለበት የሚጥሪ ለማሳለፍ ነው ዋናው ፖለቲካል ውሳኔ ይሄን ነው የሚመስለው ከሰራዊቱ አጠቃላይ ሁኔታ ፖለቲካል ገጽታውን በተመለከተ ጀነራል ማጨር መረጃውን ሰጣቸዋል በኔ በኩል ያለው ይሄ ነው አመሰግናለሁ በተወሰነው ውሳኔ ከወታደራዊ ሙያና ከኛ ተልኮ አቋያ ምን ይመስላል የሚለውን ነገር ለመግለጽ ሞክራለሁ በመጀመሪያ ደረጃ ጦርነቱ የተጀመረበትን ፖለቲካዊ ፓርቱን ሳቸው ገልጸውታል ቀደም ብሎ ስንገልጸው እንደነበረው ቲፒኤልኤፍ አሁን ያለበት ደረጃ ለመድረስ ሳይሆን የፈለገውን አላማ እሱ የማይመራት ኢትዮጵያ እንዳትኖር ለማድረግ ከቻለ ኢትዮጵያ መምራት ካልቻለ ደግሞ እሱ የማይመራት ኢትዮጵያ እንዳትኖር እና የራሱ የሚመራት ሀገር እንድትኖር ለማድረግ አቅዶ አስቦ እቅዱን ተግባራዊ አድርጎ ወደ ውጊያ ይገባ ነው ገና ከመጀመሪያው ነው በሰራዊታችን ውስጥ በዘር ነው ያደረጀው ዘር ስል ትግርኛ ተናጋሪው በሰራዊት ውስጥ የነበረው ከቲፒኤልኤፍ ጎን እንዲሰለፍ ሌላው ይሄን ኢንፎርሜሽን እንዳይኖረው በተኛበት አገር ሰላም ነው ባለበት እነሱ ውጊያውን በሚጀምሩበት ጊዜ የሚታረደው ታርዶ የሚያዘው ያተይዞ እርቃኑን የሚቀረው ደግሞ እርቃኑን እንዲቀር ለማድረግ አስቦ አቅዶ ተግባራዊ አድርጎታል ይሄ በሰራዊት ውስጥ የነበረው አደረጃጀት ለሰሜን እዝ የመጀመሪያው ማጥቃት የመጀመሪያው ማድረግ ከሚገባቸው በቀዳቸው ውስጥ መደራጀት ነበርና እሱን አድርጎ ነው ሰሜን እዝን ያጠቁት ሰሜን እዝ ከተጠቃ በኋላ ጦርነቱ ተጀምሯል እነሱ ናቸው ጦርነቱን የጀመሩት ካሁን በፊት በድርዝ ተገልጿል በተደጋጋሚም ተገልጿል የጦርነቱን ባህሪ ግን በአግባቡ መረዳት
ኢትዮጵያ ውስጥ ያለውን ሁኔታ የቲፒኤልኤፍንም ነገር በሚገባ መረዳት ያስችላል። የመጀመሪያው የነበረው መደበኛ ጦርነት ነው። መሳሪያችንን ወስደዋል። የተተኳሻችን አሙኒሽን በሙሉ ወስደዋል። ሰራዊታችንን የነሱን ኃይል አውጥተው ሰራዊታችንን እንዲወጋ አድርገዋል። ስለዚህ የኢትዮጵያን ሰራዊት የገጠሙት በመደበኛ ውጊያ ነው። በመደበኛ ውጊያ ከገጠሙ በኋላ ይሄ መደበኛ ውጊያ ሁሉም አይነት የጦር መሳሪያዎች የተሳተፉበት ውጊያ ማለት ነው። ተመጣጣኝ የሆነ አቅም ያላቸው ኃይሎች የሚፈታተኑበት የውጊያ አይነት ማለት ነው። በዚህ መሰረት ያው እንደምታውቁት ለሶስት ሳምንት ያክል ውጊያ ተካሄደ። በቲፒኤልኤፍ ሽንፈት ተጠናቀቀ። የውጊያችን ሴንተር ኦፍ ግራቪቲ ወይም ደግሞ የስበት ማዕከል ዋናው ምሰሶ ብለን የወሰነው በዛን ሰዓት የመቀሌ ከተማ ነው የነበረው። የመቀሌ ከተማ ጠላት አመራር የሚሰጥበት ፖለቲካ ስራ የሚሰራበት ኢኮኖሚያ ይሁን የውጭ ግንኙነቱንም ሌሎችም የሚያደርግበት ዋናው ማዕከል ስለሆነ ይሄን መቀማት የመጀመሪያው ጠላትን ማዛባት ይሆናል። በአግባቡ እንዳይሰራ ማድረግ ነው የሚሆነው። ከዚህ በኋላ የተበተነውን በየአካባቢ የሄዱ መደምሰስ ቀላል ስለሚሆን ይሄ መቀሌ ከተማ የተባለው በሴንተር ኦፍ ግራቪቲ የተወሰደበት ምክንያት ይሄ ነው። በዚህ መሰረት መቀሌ ከተማ ከተያዘ በኋላ ሁለተኛው ዙር ውጊያ የሚሆነው የመደምሰስ ነው። ሁለቱም የሚነጣጠሉ አይደሉም። ማዛባት የምንለው መቀሌ ከተማን ይዘናል። አመራሩ ከመቀሌ ከተማ ተበትኗል። ደን እነዚህን ደግሞ በያሉበት ሄደ መደምሰስ አስፈላጊ ነበርና የሚያዘው ተያዘ፣ የሚደመሰሰው ተደመሰሰ። ደን ያ መደበኛ ውጊያ የሚባለው ነገር በሶስት ሳምንት ተጠናቀቀ። ከዛ በኋላ የቀጠለው ውጊያ ከመደበኛ ውጊያ ጋር የሚያያዝ አልነበረም። ከመደበኛ ውጊያ ጋር የሚያያዝ ውጊያ አልነበረም። ቲፒኤልኤፍ የፈለገው ነገር ምንድነው? ሰሜን እዝን ከጎኔ አሰልፍ ያለው ሰሜን እዝ ከኔ ጋር ነው ያለው። የማይሆነውን ደግሞ ከነሱ ጋር የማይሆነውን ደምስሻለሁ። ስለዚህ ወደ ኢትዮጵያ በአማራም በአፋር ክልልም ወደ አዲስ አበባ መገስገስ ነው የነበረውና ጦርነቱ ይሄ ደንበኛ መደበኛ ጦርነት የነበረ በመሆኑ በተደረገው ጦርነቱ የአፍሪካ ቀንድ የሚባለውን በሙሉ እንዲያካትት በማሰብ የተለያዩ ጎረቤት ሀገሮችንም በመነካካት ነበር የተጀመረውና ያ ሳይሆን ቀርቶ በማዛባት ተደምስሶ ውጊያው የዚህ መደበኛ ውጊያ የሚባለው ነገር አበቃ። ከመደበኛ ውጊያ በኋላ የቀጠለው ነገር የሽምቅ ውጊያ ነው ወይም የሽፍትነት ስራ ነው። የመደበኛ ውጊያውና የሽምቅ ውጊያው በፍጹም የሚገናኙ የውጊያ አይነቶች አይደሉም። ይሄኛው ሽምቅ ውጊያ ጠላት የሚታይ ተቃራኒ ነው ከሚለው ጋር ፊት ለፊት የማይገጥምበት መትቶ የሚሸሽበት የሚደበቅበት ህዝቡ ውስጥ የሚፈልገውን ነገር ማድረግ ለማድረግ ከፍተኛ የሆነ የፖለቲካ ስራ የሚሰራበትና ቀስ በቀስ አድጎ ወደ መደበኛ ውጊያ ገብቶ እንደገና በመደበኛ ውጊያ ጠላት የሚለውን ብሎ አሸንፎ የሚገባበት ነውና የሽምቅ ውጊያ ነው የጀመረው። የሽምቅ ውጊያ ሲጀምር ቅስቀሳው ሁሉ ነገሩ እኛን በሽምቅ ውጊያ መሳተፍ ስለማይችል ወይም ማቆም ስለማይችል የዘር ቅስቀሳ ነው የሆነው። ትግራይ ተከበሃል፣ የከበቡህ ነገሌ ነገሌ ናቸው፣ እነዚህ ማጥፋት አለብህ፣ ከአሁን በፊት በትግልህ ነፃ ያወጣቸው እግር ስር የጣርካቸው ዛሬ ሊወሩህ ነው፣ ንብረትን ይዞ ሊሄዱ ነው፣
ስለዚህ ተነስ በሚል ተደጋጋሚ ቅስቀሳዎች ነበሩ። ይሄ ለምንድን ነው? ወደ የዚህ የሽምቁጊያውን ፍልፍት ከኛ ጋር ከመዋጋት ይልቅ ህዝቡን ከፊት በማድረግ ከኛ ጋር ውጊያ መቅደም። በነገራችን ላይ በዘር ቅስቀሳና በዘር መደራጀት ይሄ መጀመሪያ አይደለም። ገና ሲነሳ መጀመሪያው ነው። በሰራዊታችን ውስጥ ያገር ሰራዊት ነው። የኢትዮጵያ ሀብት የፈሰሰበት ሰራዊት ነው። ዳድንብራን ሉዓላዊነትን ማስከበር አለበት ተብሎ የተደራጀ ሰራዊት ነው። ነገር ግን ደግሞ በዘር አደራጅቶ የተነሱበት ነው። ይሄ የመጀመሪያ ጊዜያቸው አይደለም በዘር ማደራጀት የሚባለው በዘር መቀስቀስ የሚባለው። ስለዚህ ሁለተኛው ሽምቁጊያ እነሱ የገቡበት እኛ ያልገባንበት ቦታ ባለመኖሩ በዚህ መንገድ መቋቋም አልቻሉም። በዚህ መንገድ መቋቋም ባለመቻላቸው የውጊያው አካሄድ ተቀየረ። እነሱ እኛን ከመውጋት ይልቅ ህዝቡ ተሰልፎ ከፊት መጥቶ ንብረትህ ሊወሰድ ነው፣ ተወስዶ እየተጫነ እየተሄደ ነው እና ወረውሃል እንዲያርገውሃል የሚለው ነገር ህዝቡን በማነሳሳት በፈቃድ የመጣው በፈቃድ በፍላጎት ያልመጣው ደግሞ ረሽኖ በማሳየት ውጊያ በዛ አይነት መንገድ ህዝቡ ጋር እንድንሆን ቀየረው። የውጊያ መቀየር እኛን ከህዝቡ ጋር እንድንጋጭ አደረገ። ይሄ የተለያዩ ቦታዎች ህዝቡ ከኛ ጋር እንድንጋጭ ሙከራ ተደርጓል። ግጅት፣ አዳሰር፣ ሸዋ ተጉም፣ የጭላ፣ ተምቤን፣ ቆላማ ማለት ነው። በእነዚህ አካባቢዎች በሙሉ በፊት ካየነው በተለየ እነዚህ ከህዝቡ ጋር እንድንጋጭ የሚያደርጉ እንቅስቃሴዎች ታዩ። በነገራችን ላይ እንደነዚህ አይነት ሁኔታዎች ሊመጡ እንደሚችሉ እናቃለን። ከዛ በፊት ህብረተሰቡን ለማነሳሳት የኛ ሰራዊት ያላደረገው ነገር ባይሆን እንኳን በተነገረው ድምጸት ወይም ቶን ደረጃ ያልሆነ የአስገድዶ መድፈር፣ ሰውን መግደል፣ የተለያዩ አይነት ነገሮች የሚሰጡ የነበሩት ለኛ ሲሰጡ የነበሩ ክሶች ለዚህ የዘር ቅስቀሳ መሰረት ናቸው። የኛን ዩኒፎርም ለብሶ ከደፈረ በኋላ የሚከሰሰው ሰራዊቱ ነው የነበረው። የያን ዩኒፎርም ለብሶ ከገደለ በኋላ የሚከሰሰው ሰራዊቱ ነው የነበረው። ይሄ መሰረቱ ለዚህ ለዘር ቅስቀሳ ይሄን ሊያደርጉ ነው። ሴቶችን ደፍረዋል። ከትግራይ ሴቶች 50% ተደፍረዋል ተብሎን ተነግሯል። ስለዚህ የዘር ቅስቀሳው የመጨረሻ ላይ ደርሶ ከኛ ጋር ህዝቡ እንዲጋጭ ለማድረግ የሚቻለውን ሁሉ ሰርቷል። ከዚህ በኋላ ይሄ በዘር ተቀስቅሶ ህብረተሰቡ ተሰልፎ እንዲህ ሲመጣ ይሄን ህብረተሰብ መግደል የኛ ሰራዊት ባህሪ አይደለም፣ ተፈጥሮም አይደለም። የህዝብን ደህንነት የህዝብን ሰላም ህይወቱን መጠበቅ እንጂ እንዲህ በሞብ መጥቶ የሚመጣብህን ሰው አለኝ መሳሪያ አለኝ ሁሉ ነገር አለኝ ብለህ መትረሽ ነው አይሆንም። ስለዚህ ቆም ብሎ ማሰብ ያስፈልጋል። ይሄንን የውጊያ አካሄድ ማየት አስፈልጊ ነው የሚሆነው። ስለዚህ ያን የውጊያ አካሄድ የነበረውን የሽምቅ ውጊያ አካሄድ ወደዚህ ቀይረው እንጂ እኛ ትግራይ ውስጥ ያስተማራነው የሰው ኃይልና ሊያዙ የምንፈልጋቸው አሸባሪዎች እኮ የሰማይና ምድር ናቸው። ጄነራሎች ካል 17 አይቀርቡም። ጄነራሎች የነበሩ 17 አይበልጡ። ሲቪሎቹ ከ10 አይበልጡ የምንፈልጋቸው። እኛ ግን በ50 ሺዎች የሚቆጠር ወይም ከዛ በላይ የሚቆጠር ሰራዊት እዛ አሰማርተናል። ይሄ ሰራዊት ግን አሁን
ውጊያም ይሆን ያደረጉት ነገር ምንድነው ከህዝብ ጋር ማድረግ ነው። ስለዚህ እሱን ማቆም አስፈላጊ ስለነበረ የሰራዊታችንን በኃይል ስላልሆነ ቆሞ አስቦ ይሄን የዘር ቅስቀሳ በዘር የመጣውን በዘር መመለስ አግባብ ባለመሆኑ ውሳኔ መወሰን ነበረበት። ስለዚህ መንግስት መቀሌን ይሁን ትግራይን የመልቀቅ ውሳኔ ሲወስን ከኛ ከወታደራዊ ትርፍና ኪሳራ አኳያ ጠቀሜታው ከፍተኛ ነው። ከነገር ቀደም እኛ ወደ ትግራይ ስንገባ አላማው የነበረው የጦርነቱ አላማ የህግ የበላይነትን ማስከበር እንጂ መቀሌን ወይም ደግሞ ሌሎች ከተሞችን ነፃ ማውጣት አይደለም። በዛን ጊዜ መቀሌን እንይዛለን ያልንበት ምክንያትና የመቀሌ ዋጋ ለወታደራዊ ስራ እና አሁን የመቀሌ ዋጋ ለወታደራዊ ስራ የተለያዩ ናቸው። ያኔ እንዳልነው የስበት ማዕከል ነው፣ ሴንተር ኦፍ ግራቪቲ ነው፣ የግድ እሱን መያዝ ነበረብን። አሁን ደግሞ ለኛ መቀሌ በርደን ነው የሆነው ወይም ደግሞ ሸክም ነው የሆነው። ሸክምነቱ ምንድነው? በአስር ሺዎች የሚቆጠሩ እስረኞች መቀሌ ውስጥ ተዘርግፈው ህብረተሰቡን አላስቀምጥ አላስቆም አላስተኛ ባሉበት እኛ ዘበኛ ሆነን ይሄን ጥበቃ ነበር እዚያ ያሰማራነው ወይም ለጥበቃ ያሰማራነው ኃይል ለስምሪት ካሰማራነው ኃይል ጋር ተመጣጣኝ ነው። ስለዚህ መቀሌን መጠበቅ ካልሆነ በስተቀር ትርፍ የለው። ጥበቃው ይሄው እነሱ የዘረገፉት ኃይል ነውና የሚሆነው። ሶ መቀሌን ነፃ ለማውጣት ስላልገባን መቀሌን ትተን ሌላ ተንቤን ብንሄድ ትርጉም ያለው ነገር አይደለም፣ ወይም ደግሞ ልዩነት ተፈጠረ የሚባል ነገር አይደለም። ቀደም እንደተገለጸው ለህብረተሰቡ እርሻም ይሁን ፖለቲካዊ አስፔክት እንደተገለጸው ለኛ ደግሞ መቀሌ ላይ ያን ያክል ኃይል ማስቀመጥ የቀረውን ደግሞ በየስርቻውና በየቦታው አስገብተን አሸባሪው ጁንታ ከህዝብን በዘር ቀስቅሶ ከኛ ጋር እንዲጋጭ ማድረግ ትርፍ እንጂ ኪሳራ እንጂ ትርፍ የለው። አንደኛ ነገር ይሄ ነው። ሁለተኛ ነገር ከወታደራዊ አይን ሲታይ እኛ ያሰማራነውና ያዝነው ኃይል ወይም ደግሞ ያሰማራነው ኃይልና ሊያዝ የፈለግነው ኃይል፣ ሁለተኛ ደግሞ በአጠቃላይ የኢትዮጵያ ስጋት እነዚህን ስናመዛዝን ትግራይ ይሄን አክል ማስቀመጥና ወይም ደግሞ ይሄንን ጁንታ ለመያዝ ወዳ ወዲህ ማድረግ ጠቀሜታው ዝቅተኛ ነው። ምክንያቱም ጁንታ አሁን የኢትዮጵያ ከፍተኛ ትረት አይደለም፣ ስጋትም አይደለም። ከፍተኛ ስጋት የነበረበት ደረጃ በመደበኛ ውጊያ ሲዋጋ የነበረና ፖለቲካሊም ሲገዳደር የነበረበት የሰሜን እዝን ሰራዊት ከማጥቃቱ በፊት በተለያየ አይነት መንገድ ሰራዊቱን ሞራል ለመስበር ወይም ደግሞ ሰራዊቱ ሌላ ትሬት አለን በሚልበት ጊዜ ከትግራይ እንዲወጣ የፈለግነው ሰራዊት እንዳይወጣ ህፃናትን መንገድ ላይ በማስተኛት ሽማግሌውን አምጥቶ መንገድ ላይ በማስተኛት ለሌላው ትሬት እንዳንዘጋጅ ባደረገበት ጊዜ ነው ቲፒኤልኤፍ የኢትዮጵያ ትሬት ነው የሚል ነገር የነበረው። አሁን ግን ኢትዮጵያ ትሬት አይደለም። እኛ ትሬታችን ሌላ ነው። ለዚህ ትሬት ደግሞ መዘጋጀትም ያስፈልጋል። መቀሌን ለመጠበቅ ያስቀመጥነው ኃይላችንን ይሄን ጁንታ የተወሰኑ ሰዎችን ለመያዝ ያሰማራው ኃይላችንን ካለበት አስወጥተን ይሄ ኃይል ወደ ሌላ ቦታ እንዳይሄድ ወይም ደግሞ አሁን እንደሚሰማው ወደ ደቡብም ወደ ሰሜንም ወደ ምስራቅም እሄዳለሁ የሚለው ነገር ባያደርገውም ግን እዛው ኮንቴንት ተደርጎ እዛው ትግራይ ውስጥ እሱም ይፈልግበት ቦታ ማለት ነው እንዲቆይ ማድረግ
በሚያስችል ሁኔታ መቀመጥና ለቀጣይ ትሬታችን መዘጋጀት አስፈላጊነት ስለሚኖረው ከመቀሌ ለቀመጥናል። እኛ ከመቀሌ ስንለቀን ስንወጣ ይዘን የወጣነው ኮንቮይ በሺዎች የሚቆጠር ነው። 2000 3000 ኮንቮይ ነው የወጣው። ይሄን ኮንቮይ ይዘን ስንወጣ በተራራ ፀሐይ ይሁን ሰራዊት ሲወጣ ጁንታ ኃይል ቢኖረው እኮ አንድ መኪና ሳይወጥ ላይ እንዳይወጣ ያድርግ ነበር። አሸባሪነቱ አንድ መኪና እንዳይወጣ ያድርግ ነበር። ነገር ግን ኃይል የለውም። ስንዋጋ የኖርነው እነዚህን ዋና ዋና ለኒዛቸው የፈለግናቸው ሰዎችን ከቦ የነበሩ ተከላካዮቻቸው ነው ስንደመስስ የኖርነው። ስለዚህ ሰው በፋብሪካ ይሰራ የዛ አይነት ስለሌለው ነው ህዝቡን በዘር ቀስቅሶ ሰራዊቱ ጋር እንዲጋጠም ያደረገው። እና ሰራዊቱ ደግሞ ያን እንደማይገለ ያቃል። በዚህ መሰረት ወደ ሰሜንም ወደ ደቡብም ይጓዛሉ የሚለው ምንም እንኳን አሸባሪ ድንበር ባይኖረውም ትግራይ የተፈጠረው የቲፒኤልኤፍ አሸባሪነት ሱም ድንበር የለውምና ወደ መሃል ሀገር ወደ ኤርትራም ወደ ሁመራም ወደ አፋርም ወይም ደግሞ ራያ ወደ እነዚህ ቦታዎች ይሄዳሉ የሚለው ነገር ጉልበት ባይኖረውም ምን ጊዜ ማሸባሪዎች የሚያደርጉት ነገር ስለሆነ ዝም ብሎ የሚታይ አይደለም። ሰራዊታችንም እነዚህን ነገሮች ሊቆጣጠር የሚችልበት ደረጃ ላይ እንዲሆን አድርገናል። ከዚህ በተረፈ የቀደም እንደገለጽኩት የኛ ከመቀሌ መውጣት የኛ ከትግራይ አካባቢዎች ይሄን ኃይል ባለበት ቦታ እንዲቆይ ለማድረግና የትግራይ ህዝብም ፎይታን አግኝቶ ቶክስ ድምጽ የማይሰማበት እነሱ ጋርም ሊነጋገር ከዚህ ከዝረኝነት አስተሳሰብም ከሚቀሰቅሱ ሰዎችም ሃይባይ እንድላቸው መፍትሄ ለመስጠትም የፎይታ ጊዜ እንዲኖረው ለማድረግ የኛ ከዛ መውጣት አስፈላጊ ነው። ይሄንን በጣት የሚቆጠር ሰው ለማያዝ 8 ወር ሙሉ ሰርተናል። ይሄ ሐሳብ የተነሳው ዛሬ መውጣታችን እንጂ የመውጣቱ ጉዳይ ዛሬ የተነሳ ሐሳብ አይደለም። ጊዜ ማስቀመጥ ጉዳይ እንጂ በሂደት ያለ ነገር ስለነበረ ማለት ነው። ስለዚህ ከሰራዊት አቋያ ቀድሞ የገለጽኳቸው ነገሮች ናቸው የሚኖሩት። ዋናው ቁም ነገር እኛ ከትግራይ የወጣ ነው ሌላ ትሬት አለ። አሸባሪው ቲፒኤልኤፍ ስጋት ከሚሆንበት ደረጃ ወጥቷል። ትርጉም ያለው ኢትዮጵያን ሊያሰጋ የሚችል ነገር ሊያደርግ አይችልም። ስለዚህ እኛ ከትግራይ አካባቢ ወጥተን ለምናስበው ስጋት መዘጋጀት አስፈላጊና የግዴታ በመሆኑ ለቀናል። በእኛ በኩል ያለው ይሄ ነው። አመሰግናለሁ።